ሰላም ጤና ይስጥልኝ። ከአውደ ጥናት ዝግእዝ ነው። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን እየተመሰገነ ይሁን። ዛሬ ዘመኑ ዘመነ ስጋዌ እንደመሆኑ መጠን ዘመነ ስጋዌን በተመለከተ የግእዝ ቃላትን በጣም ቀላል ቀላል የሆኑ የግእዝ ቃላትን ወደ አማርኛ እየተረጎምኩ ነግራችኋለሁ። የአማርኛ ትርጉማቸውን እንነጋገራለን ማለት ነው። ምክንያቱም ዘመኑ ዘመነ ስጋዌ ነው። እንደምታውቁት መጪው የልደት የጥምቀት በዓላት ናቸው። ስለዚህ ይሄ ዘመነ ስጋዌ ወይንም ዘመነ አስተርእዮ ይባላል እና እነዚህንና ሌሎችንም ስጋዌን ወይም የአምላክን ሰው መሆን የሚመለከቱ ቃላትን ወደ አማርኛ እየተረጎምኩ ነግራችኋለሁ ማለት ነው። በተለይ ለግእዝ ተማሪዎች በደንብ ይጠቅማሉ። እንደዚሁ ትርጉማቸውን ብቻ ሳይሆን አገባባቸውን ሁሉ ያላቸውን ተጨማሪ ትርጉም ሁሉ እንነጋገራለን ማለት ነው። ልዑል አምላክ ማስተዋሉን ያድለን። እንግዲህ አሁን በመጀመሪያ በቃላቱን በአንድ ቦታ አስቀምጬላችኋለሁ። በዚህ አጋራችሁና ከዚያ በኋላ እያንዳንዱን ቃል እየጠቀስኩ ትርጉሙን እንነጋገራለን። እሺ፣ እንግዲህ የዘመነ ስጋዌ ቃላትና የአማርኛ ትርጉማቸው ይላል እና እነዚህን እያንዳንዳቸውን እንነጋገራለን። በዚህ ላይ የተጠቀሱት ወደ 22 ቃላት ናቸው። በተጨማሪም ያልተጠቀሱ ስላሉ እነሱንም አብረን እንነጋገራለን ማለት ነው። ሰብስክራይብ፣ ሼር እና ላይክ ማድረግን አትርሱ። በአውደ ጥናት እነዚህንና የመሳሰሉ ቪዲዮዎች ይለቀቃሉ። በተለይ የግእዝንና የአማርኛን ቋንቋ ለመማር ፍላጎት ያላችሁ ሰዎች ቋሚ ትምህርት አለ። በዚህ ተከታታይ ቋሚ ትምህርት ተመዝግባችሁ በቋሚነት መማር የምትፈልጉ በአውደ ጥናት ዘግእዝ የአማርኛ የግእዝና እንዲሁም የቃል ትምህርት ይሰጣል። የትም ዓለም እየኖራችሁ በመላው ዓለም ሆናችሁ ከአውደ ጥናት መማር ትችላላችሁ ማለት ነው። መልካም። ዘመነ ስጋዌ ርዕሱ ላይ እንደሰጠነው ዘመነ ስጋዌ ማለት እንዳለ ሲፈታ ሰው የመሆን ዘመን ማለት ነው። ዘመን በቁሙ ዘመን ነው። ከዚያ ዘመን ምን አይነት ዘመን ስንል የስጋዌ ዘመን ሰው የመሆን ዘመን ይሆናል ማለት ነው። የግእዝ ተማሪዎች አንድ ቃል ከሌላው ቃል ጋር ለምን እንደሚያያዝ እንዴት እንደሚያያዝ በደንብ ያውቃሉ። ዘመንና ስጋዌ እንዴት እንደተያያዙ የግእዝን የቃላት መዋቅር ወይም አንድን ሀረግ በግእዝ ስንፈጥር እንዴት አድርገን ማያያዝ እንዳለብን የአውደ ጥናት ተማሪዎች በሚገባ ያውቃሉ። የማታውቁ ሰዎች ግን ዘመን ራሱን የቻለ አንድ ቃል ነው፣ ስጋዌ ሌላ ቃል ነው። ስጋዌ ማለት ሰው መሆን፣ የአምላክ ሰው መሆን ማለት ነው። ስጋዌ ስንል ሰው መሆን ማለት ነው። ዘመነ ስጋዌ ዘመን የነበረውን ወደ ዘመነ የቀየር ነው፣ ከስጋዌ ጋር ለመያያዝ ነው። ዘመኑ የምን ዘመን ነው ቢባል ሰው የመሆን ዘመን እና ይህ ያለንበት ወቅት ዘመነ ስጋዌ ዘመነ አስተርእዮ እየተባለ ይጠራል። ዘመነ ስጋዌ የተባለበት ምክንያት የአምላክ ሰው መሆን ታሪክ የሚተረክበት ዘመን ነው። ምክንያቱም ተወለደ፣ ተጠመቀ እያልን የምናስተምርበት ነው። ስለዚህ ይህ ዘመን ሰው የመሆን ዘመን ይባላል። በሌላ አባባል ዘመነ አስተርእዮ ይባላል። ዘመነ አስተርእዮ እዚህ ላይ በሶስተኛ ደረጃ ተጠቅሷል። ዘመነ አስተርእዮ ማለት ዘመን እንዳለ አሁንም ዘመን ነው። አስተርእዮ ማለት ደግሞ መታየት ማለት ነው። የማይታየው የማይዳሰሰው የማይወሰነው አምላክ በሰው ፍቅር ተወሰነ፣ ተዳሰሰ፣ ታየ። ስለዚህ ይህ ዘመን አምላክ በስጋዌ ሰው በመሆን የታየበት የተዳሰሰበት የተወሰነበት ዘመን ዘመነ ስጋዌ ወይም ዘመነ አስተርእዮ
የመታየት ዘመን ሰው የመሆን ዘመን ይባላል። ዘመነ ድህነት ዘመን አሁንም እንዳለ ትርጉሙ ዘመን ነው፣ ጊዜ ማለት ነው። ዘመን ጊዜ ተብሎ ይፈታል፣ ሰዓት ተብሎ ይፈታል፣ በብዙ አይነት መልኩ ይፈታል። እዚህ ላይ ግን በአማርኛም በግዕዝም ዘመን ነው የምንለው። ዘመነ ድህነት ሲባል የመዳን ዘመን ማለት ነው። ዘመነ ድህነት ድህነት ካልነው ከጠበቀ ግን ሌላ ትርጉም ይኖረዋል። ፊደሉም ሌላ ነው። ለነገሩ ድህነት እና ድህነት ይለያያሉ። በመሆኑም ዘመነ ድህነት ሲባል የመዳን ዘመን ማለት ነው። ዓለም ታሞ ነበረ፣ ፍጥረት ማለት ነው። ዓለም ማለት የሰው ልጅ ሁሉ በአዳምና በሔዋን በደል ምክንያት በኃጢአት ወድቆ ታሞ ስለነበረ አምላክ በስጋዊ መጥቶ ስላዳነው ዘመነ ድህነት ይባላል። ዓመተ ምሕረት ይባላል። ዓመተ ምሕረት ዘመንና ዓመት ይወራረሳሉ። ዓመት ስንል የአስራ ሁለት ወራት ክምችት ነው ዓመት ስንል። ስለዚህ ዓመተ ምሕረት ይባላል። ዓመተ ምሕረት ማለት የምሕረት ዓመት ማለት ነው። የምሕረት ዓመት ይባላል አሁን የያዝነው ወቅት። ምክንያቱም ዓመተ ምሕረት ምናልባት ብዙዎቻችሁ በፈረንጆቹ ዓመተ ምሕረት የሚጀምረው ጥር ነው፣ በእኛ ደግሞ መስከረም ነው ትሉ ይሆናል። ዓመተ ምሕረት የሚጀምረው ከክርስቶስ ልደት ነው። ዓመተ ምሕረት የተጀመረው እና ዓመተ ምሕረት የተባለበት ምክንያት የምሕረት ዘመን የተባለው ምክንያት ክርስቶስ አምላክ በስጋዊ ሰው በመሆን በተዋህዶ ማለት ነው። ኦፍኮርስ በስጋዊ በተዋህዶ ማለት አምላክና ሰው የሰው ባህሪም ሳይጠፋ የአምላክ ባህሪም ሳይጠፋ በመጠባበቅ በተዋህዶ አንድ አምላክ ማን ነው በተዋህዶ አምላክ ወሰብ የተባለበት ዘመን ነው። ስለዚህ ዓመተ ምሕረት የሚጀምረው ክርስቶስ የተወለደባት ክርስቶስ ከተወለደባት ቅጽበት ነው፣ ከተወለደባት ቀን ነው። ለምሳሌ አንድ ሰው ልደቱን ወይም በርዝደይ ልደቱን የሚያከብረው በተወለደበት ዕለት በየዓመቱ ነው። አዲስ ዓመት ደግሞ የክርስቶስ የልደት በዓል ማለት ነው። ዓመተ ምሕረት ብለን የምንቆጥረው ለምሳሌ ዛሬ በፈረንጆቹ 2021 ነው፣ በእኛ ደግሞ 2014 ነው። ይሄ ምንድን ነው? 2014 ዘመን የምን ዘመን? የምሕረት ዘመን። የምሕረት ዘመን ሲባል ምን ማለት ነው? ክርስቶስ የተወለደበት ማለት ነው። የክርስቶስን የልደት ቀን ክርስቶስ የተወለደበትን ነው የምናከብረው። ክርስቶስ የተወለደበት ከሆነ ለምን በግማሾቹ በጥር ግማሾቹ በመስከረም ግማሾቹ በሌላው ለምንስ ያከብራሉ? ልደትስ ታህሳስ 29 እና 25 ለምን ሆነ ለሚለው የዘመኑ ታሪክ የተሰኘውን መጽሐፌን መመልከት ትችላላችሁ። የዘመኑ ታሪክ የተባለው መጽሐፍ በመላው ዓለም የሚገኙ የዘመን አቆጣጠር ታሪኮችን አመጣጣቸውን፣ አጀማመራቸውን፣ ከዚያ በኋላ እንዴት እንደተከፋፈሉ የልደትን የክርስቶስን ልደት ጀምሮ ዓመተ ምሕረቱ እንዴት እንደሆነ በጠቅላላ ልዩነቱን ጀምሮ የሚያስረዳ መጽሐፍ ነው። መልካም። ስለዚህ ዓመተ ምሕረት ማለት የምሕረት ዘመን የይቅርታ ዘመን ማለት ነው። ምክንያቱም ክርስቶስ የተወለደው ምሕረትን ለመስጠት ነው፣ ይቅርታን ለመስጠት ነው። ከዚያ በኋላ ነው ዓመተ ፍዳ የነበረውን ዓመተ ምሕረት ብለን መቁጠር የጀመርነው ማለት ነው። የክርስቶስን ዕድሜ ማለት ነው። በሌላ አባባል በስጋ ተወስኗል ብለናል። በስጋ ዕድሜ ይቆጠርለታል። ማለትም በተዋህዶ አምላክ ሰብ ወሰብ ከሆነባት ቅጽበት ጀምሮ ዕድሜ ሲቆጠር ስንት ይሆናል? 2014 ወይም 2021 ይሆናል። ልዩነቱን ለምን የሚለውን አሁንም በዘመኑ ታሪክ ተመልከቱ። ስለዚህ ክርስቶስ ከተወለደ ይህንን ያህል ዓመት ሆኖታል ማለት ነው። ዓመተ ስጋዌ ያው ተነጋግረናል ከላይ
ሁለተኛ ተጽፏል ማለት ነው። እዚህ ላይ በድጋሚ ብስራት ማለት ገብርኤል አብሰራ ለማርያም እያልን በመዝሙርም በተለያዩ በመጽሐፍ ቅዱስም ተጠቅሶ ይገኛል። ገብርኤል እመቤታችንን አበሰራት ማለት የምስራች ነገራት ማለት ነው። ስለዚህ ብስራት ማለት የምስራች ማለት ነው። ጽንሰት፣ ጽንሰት ማለት መጸነስ ማለት ነው፣ ወይም መረገዝ ማለት ነው። ልደት መወለድ ማለት ነው። መወለድ ማለት ነው ልደት ወይም ጥምቀት መጠመቅ ማለት ነው። መጠመቅ ሲባል በስላሴ ስም በጸሎት በከበረ ውሃ ውስጥ ብቅ ጥልቅ አድርጎ የማውጣቱ ሂደት ጥምቀት ይባላል። ጥምቀት ብለን የምንጠራው ምስጢረ ጥምቀት እያልን የምናስተምረው ዝም ብሎ ልክ ጥምቀት መጠመቅ ከውሃ መነከር ማለት ነው። በዚህ በእምነታችን ግን ጥምቀት ሲባል በስላሴ ስም በተጸለየበት ውሃ ውስጥ ብቅ ጥልቅ አድርጎ ማውጣት ማለት ነው። ሶስት ጊዜ ልጅነትን ለማግኘት ማለት ነው። በዚያ ጊዜ ሕፃኑም ሆነ ሌላ ጥምቀት እድሜ አይወስነውም በነገራችን ላይ። ስለዚህ ተጠማቂው ከእግዚአብሔር ወገን ይቆጠራል ማለት ነው። ከእግዚአብሔር ተወለደ ማለት ነው። ሁለተኛ ተወለደ ማለት ነው። ስቅለት ማለት መሰቀል ማለት ነው። በተመሳቀለ እንጨት ላይ መሰቀል ማለት ነው ስቅለት። እንግዲህ አሁን እነዚህ የምላችሁ ቃላት ሁሉ ሌላ ትርጉም የላቸውም ማለት አይደለም። በቀላሉ ሁልጊዜ በሚታወቅ በቀላል ትርጉማቸው ማለት ነው። እና በተለያየ ቦታ የተለያየ ተጨማሪ ትርጉም ሊኖራቸው ይችላል። ያን የምናውቀው እንግዲህ የግዕዝን ቋንቋ በደንብ እየተማርን ስንሄድ ነው። ባለፈው ታስታውሱ እንደሆነ ኮነ የሚለውን ግስ አቅርቤላችሁ ነበረ። ኮነ የሚለው ግስ በ35 የተለያዩ ትርጉሞች እንደሚነገር በአረፍተ ነገር እያስገባሁ አስተምሬያችሁ ነበር። ስለዚህ ሌሎችም እያንዳንዱ ቃል ምናልባት ከአንድ በላይ አንድ ወይም ሁለት ወይም ከዚያ በላይ ትርጉም ሊኖረው ይችላል እና በሂደት በተለያዩ ታሪኮች ወይም ጽሑፎች ውስጥ ስናየው ነው የምናውቀው። እሺ፣ ቀጥሎ ያለው መድህን። መድህን ማለት አዳኝ መድኃኒት ማለት ነው። መድኃኒ ማለትም ያው አዳኝ መድኃኒት ማለት ነው። መድኃኒ የነበረውን መድኃኔ ዓለም እንለዋለን። መድኃኔ ዓለም ዓለምን ያዳነ ማለት ነው። ዓለምን የሚያድን ዓለምን ያዳነ ማለት ነው። መድኃኔ ዓለም ማለት ዓለም ማለት ትርጉሙ ፍጥረት ማለት ነው። ዓለም በሌላው ትርጉሙ ለምሳሌ ሰባቱ ዓለማት ዓለም ይባላሉ። አንድ ላይ ያለንበት ዓለም ለምሳሌ አፍሪካ፣ አውሮፓ፣ እስያ እየተባለ ተቆጥሮ ሰባቱ ዓለማት ዓለም ተብለው ይጠራሉ። ነገር ግን በመጽሐፍ ቅዱስ ዓለም ሲባል ፍጥረት ማለት ነው። ስለዚህ ፍጥረት ማለት ደግሞ የተፈጠረው ሁሉ ማለት ነው። በዚህ ላይ ግን መድኃኔ ዓለም ስንል ዓለምን ያዳነ ሰውን ያዳነ ማለት ነው። እንግዲህ ክርስቶስ ፍጥረትን ሁሉ የሚያድን መሆኑ ቢታወቅም ሰው ሆኖ በመስቀል ላይ ተሰቅሎ ያዳነው ሰውን ነው እንጂ እንስሳትን ወይም እጽዋትን አይደለም። ዓለም የሚለው ቃል ትርጉም ግን ፍጥረት ሊሆን ይችላል፣ በጠቅላላ ከሰውም ውጭ ማለት ነው። ስለዚህ መድኃኔ ዓለም ስንል የፍጥረት መድኃኒት ፍጥረትን ያዳነ ማለት ነው። ክርስቶስ ማለት ቅቡእ ማለት ነው። ቅቡእ
ቅቡእ ማለት የተቀባ ማለት ነው። ቤተክርስቲያናችን ቅቡእ የሚለው ሌላ የሃይማኖት ውዝግብ ስለሚፈጥር ተዋህዶ በተዋህዶ ትርጉም ቅቡእ የሚባለው የተዋሃደ ተብሎ ይተረጉም ቅቡእ የተባለው ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። በቀጥታ ኢየሱስ ማለት መድኃኒት ማለት ነው። ወልድ ልጅ ማለት ነው። እግዚአብሔር ወልድ የሚባለው ክርስቶስ ነው። ስለዚህ ወልድ ማለት ልጅ ማለት ነው። ክርስቶስ ለምን ልጅ ተባለ ቢባል ከሶስቱ ስላሴ ማለትም ከሶስቱ አካላት አንዱ እግዚአብሔር ወልድ ነው። ከስጋችን ስጋን ከነፍሳችን ነፍስን ነስቶ የተወለደው ቅድመ ዓለም ከባህሪ አባቱ ከአብ ተወልዷል። ድህረ ዓለም ደግሞ ከመቤታችን በመንፈስ ቅዱስ ተወልዷል። ያለ ዘር በእግዚአብሔርና በእግዚአብሔር አብ በራሱና በእግዚአብሔር መንፈስ ቅዱስ ጥበብ ከእመቤታችን ተወልዷል። ስለዚህ ሁለት ልደት አለው፣ ቅድመ ዓለምና ድህረ ዓለም። ቅድመ ዓለም የነበረው ልደቱ የማይወሰን የማይቆጠር ነው። በዚህ ጊዜ ነበረ አይባልም፣ ሁልጊዜም ነበረ። ያልነበረበት ጊዜ የለም። ስለዚህ ወልድ የተባለበት ምክንያት የአብ ግብሩ መውለድ ነው፣ የወልድ መወለድ ነው፣ የመንፈስ ቅዱስ መስረጽ ነው። ስለዚህ ወልድ ማለት ልጅ ማለት ነው። ባጭሩ ትርጉም ወልድ የሚለውን ቃል የክርስቶስ ስም ነው። እኛም እንጠቀምበታል፣ ሰዎችም ይጠቀሙበታል። ወልዴ የሚል ልጄ ማለት በመሆኑም ክርስቶስ ወልደ አብ ወልደ ማርያም ይባላል። የአብ ልጅ የማርያም ልጅ የሁለቱን ልደታት ረቂቅ የሆነ ምስጢር ግን በምስጢረ ስጋዌ እንማረዋለን ማለት ነው። ምስጢረ ስጋዌን፣ ምስጢረ ጥምቀትን በጠቅላላ የሃይማኖት ትምህርትን በተመለከተም በአውደ ጥናት ብዙ የተለያዩ ቪዲዮዎች አሉ። እነዚያን መከታተል ትችላላችሁ። ህማማት፣ ህማም ማለት በቁሙ ህማም ስቃይ መሆን ይችላል። ህማማት ለምሳሌ ሰሙነ ህማማት ስንል የክርስቶስ የመከራ ሳምንታት ናቸው። ህማማት ማለት መከራ ማለት ነው። መከራዎች ማለት ነው። ህማም መከራ ነው። ህማማት መከራዎች ናቸው። ስለዚህ ሰሙነ ህማማት የህማማት ዘመን የምንለው የክርስቶስ የመከራ ጊዜ ነው። ትንሣኤ፣ ትንሣኤ ማለት መነሳት ማለት ነው። መነሳት ማለት ነው። ትንሣኤ ማለት መነሳት ስንል ከመቀመጫ መነሳት ሊሆን ይችላል፣ ከስልጣን መነሳት ሊሆን ይችላል። የተለያየ መነሳት አለ። እዚህ ላይ ግን ትንሣኤ ስንል ሰው ከሞተ በኋላ ስጋው ወደ መሬት፣ ነፍሱ ወደ አስገኛት ወደ ፈጣሪ ከሄደች በኋላ እንደገና በእግዚአብሔር ፍቃድ በእግዚአብሔር ጥበብ ስጋና ነፍስ ተዋህደው እንደገና የመነሳቱ ሂደት ትንሣኤ ይባላል። የክርስቶስ ትንሣኤ አለ፣ የሰዎችም ትንሣኤ አለ። ለምሳሌ ሰዎች በዳግም ምጽአት ማለት ይቻላል እድሜዋን ጨርሳ በምታልፍበት ጊዜ ሁላችንም እናልፋለን። ከዚያ በኋላ እንደገና እንነሳለን። ያ ትንሣኤ ሙታን ይባላል። የሙታን መነሳት ማለት ነው። ስለዚህ የሙታን ከመቃብር መነሳት ማለት ነው። ነፍስና ስጋቸው እንደገና ተዋህዶ የመነሳቱ ሂደት ትንሣኤ ሙታን ይባላል። እርገት፣ እርገት ማለት ደግሞ ወደ ላይ መውጣት ማለት ነው። ወደ ላይ መውጣት ማለት ነው። ስለዚህ እርገት ስንል በእምነታችን አምላክ በተነሳ
በአርባኛው ቀን ወደ ሰማይ አርጓል። ያን እርገት እንለዋለን፣ የክርስቶስን ወደ ላይ መውጣት፣ ወደ ሰማይ ማረግ ማለት ነው። በቋንቋነቱ ግን ያው ማረግ ማለት ወደ ላይ መውጣት ማለት ነው። ስለዚህ እርገት ማለት ወደ ላይ መውጣት ማለት ነው። ጰንጠቆስጤ ወይም ጰራቅሊጦስ፣ ጰራቅሊጦስ ማለት አጽናኝ ማለት ነው። አጽናኝ ማለት ነው። ጰንጠቆስጤ ማለት ግን የግሪክ ቃል ነው። ትክክለኛው አጠራር ፔንዲኮንዳ ይባላል በግሪክኛ። ፔንዲኮንዳ ማለት ሀምሳኛ ማለት ነው። ፔንዲኮንዳ ወይም እንግዲህ ትርጉም ወደ ትርጉም ሲቀያየርና ሰዎች በራሳቸው የቋንቋ ድምፅ ሲያነቡት ይለያያል እና ፔንዲኮንዳ ይባላል በግሪክኛ እና በእኛ ግን ጰንጠቆስጤ እንለዋለን። ይሄ ሀምሳኛው ቀን ነው። ሐዋርያት በኢየሩሳሌም መንፈስ ቅዱስን የተቀበሉበት ቀን ነው። ለዚህም ነው ፔንዲኮንዳ ወይም ጰንጠቆስጤ የተባለው ሀምሳኛ ቀን ማለት። ከዚህ ተወስዶ ፕሮቴስታንት ብዙ ጊዜ መንፈስ ቅዱስ ወረደልን እያሉ ቋንቋ ተገለጸልን የሚል አይነት ትምህርት ስለሚያበዙ ጴንጤ ተብለዋል። እና ጴንጤ ማለት ጰንጠቆስጤ ከሚለው በአጭር ሲጠራ ነው። እና ጴንጤ ስድብ አይደለም። ሀምሳኛ ቀን ማለት ነው። ሌላ ምን ማለት መንፈስ ቅዱስ የወረደበት ቀን ማለት ነው። ዳግም ምጽአት፣ ዳግም ማለት ሁለተኛ ማለት ነው። ዳግም ሁለተኛ ማለት ነው። ምጽአት ማለት ደግሞ መምጣት ማለት ነው። ሁለተኛ መምጣት። ማን ነው ሁለተኛ የሚመጣው? ክርስቶስ። መጀመሪያው መቼ ነበር የመጣው? በስጋዌ ወደዚህ ዓለም መጥቶ ከስጋችን ስጋን ከነፍሳችን ነፍስን ነስቶ ከመቤታችን ተወለደ፣ ዓለምን አድኖ ወደ ባህሪ አባቱ ወደ ሰማይ አረገ። እንደገና ደግሞ በዓለም ፍጻሜ ዳግም ይመጣል። በዚያ ጊዜ ግን ከዚህ በፊት እንደመጣው አይነት አመጣጥ ሳይሆን የተለየ አመጣጥ፣ ለውሳኔ ነው፣ ለፍርድ ነው የሚመጣው። ፍርዱም መልካም የሰሩ ዋጋቸውን የሚቀበሉበት፣ ክፉ የሰሩ ያው የክፋትን ዋጋ የሚቀበሉበት ዳግም ምጽአት ይባላል። ስጋዊን በተመለከተ ሌሎች ብዙ ቃላት አሉ። እንግዲህ ሁሉንም መጥቀስ አይቻልም። ለምሳሌ አማኑኤል የሚለውን አልጠቀስነውም። አማኑኤል ማለት አምላክ ወሰብእ ማለት ነው። ምን ማለት ነው? አምላክ ወሰብእ ደግሞ ሰውና እግዚአብሔር ማለት ነው። ሰውና እግዚአብሔር ምን ማለት ነው ቢባል እግዚአብሔር እና ሰው ማለት እግዚአብሔር ወልድና ሰው በተዋህዶ አንድ ሆኑ። ያ ነው እግዚአብሔር አምላክ ወሰብ ማለት ወይም እግዚአብሔር ከኛ ጋር ማለት። እግዚአብሔር ከስጋችን ስጋን ከነፍሳችን ነፍስን ነስቶ ስለተወለደ አምላክ ወሰብ እንለዋለን። እና ሌሎችም የተለያዩ ብዙ ቃላት አሉ። አስተያየት መስጫው መጠየቅ ትችላላችሁ። መጽሐፍቶችን እዚህ የምታዩትን ልሳነ ግዕዝ የጋራ ቋንቋችን የሚለውንና ከመጽሐፍ ቅዱስ ጋር የተዋወቁ ሌሎችን መጽሐፍቶችን ለምሳሌ የዘመኑ ታሪክ የሚለውን መጽሐፌንም ሌሎችን ብዙ መጽሐፍት አሉ፣ ወደ 9 መጽሐፍት። እነሱንና ሌሎችንም የሃይማኖት መጽሐፍት መግዛት የምትፈልጉ ሰዎች ከእያንዳንዱ ቪዲዮ ስር የአማዞን ሊንክ አለ። ያንን ክሊክ በማድረግ ወደ አማዞን ሄዳችሁ መግዛት ትችላላችሁ። ከአማዞን መግዛት የማትችሉ ደግሞ ደውሉልኝ፣ ከኔ መውሰድ ትችላላችሁ። ማለትም በየአድራሻችሁ ይላክላችኋል ማለት ነው። ሌላው ቅድም እንደተነጋገር ነው በአውደ ጥናት ዘግዕዝ በየዓመቱ የሚጀመር የአማርኛ ቋንቋ የግዕዝ ቋንቋና የቃል ትምህርት አሁን ምዝገባ እየተጠናቀቀ ነው። ከአንድ ሳምንት በኋላ ትምህርቱ ይጀመራል። ስለዚህ ፈጥናችሁ ተመዝገቡ።
ልዑል አምላክ ማስተዋሉን ያድለን ከአውደ ጥናት ዘግስ